ልጄንም ማሳደግ እንደዛ ያንን ሁሉ አስቃይቼ እሱን እንኳን ለማሳደግ ምንድነው እናቴ ሰጥቼ ልጅና ሰርቼን የሆነ ነገር በቃ ልጄ ለልጄ ማሳደግ እንኳን የምችልበት ሁለት ዓመት እንኳን ሰርቼ ቢመጣና ልጄን ማሳደግ ብችል እኔ ለእኔ በቃ የሆነ መልካም ነገር ነው ለኔ። ግን ለእኔ ሰማይና ምድር ተከደነብኝ። ከዛ በኋላም ደግሞ ልጅሽን እንዳታጠቢ በቃ አሉኝ። እኔ ምንም በይ እንትን የለኝም። ለምን እሱ ያለቅሳል ሰው እንትን ልብስ አጠፋ ሲሄድ ማለት ነው። ሰው ማሳጥበኝም ለምን እሱ ያስለቀሽ ነው እንዴ ምናምን ሉኛል። አንዳንዴ ደግሞ አሁን ሳልወደው ቀርቼ አይደለም፣ በእርግጥ የእሱን ነገር ሳስታውሶ እበጅ ይበጅ ሁሉ አይለኛል። የልጄን ህይወት አበላሸውኝ። ለምን በቃ እኔ ወይ አጢአቴ እኔ በሰራሁት አጢአቴ ይሆናል እግዚአብሔር የቀጣኝ። ልጄ ግን ምንም በቃ እየሰራ ነገር የለውም፣ ምንም እንትንም እያለ ነገር የለውም። ግን ሰጡኝ በኋላ መጣና አየኝ፣ ወጣ። ከዛ አንቺ ምጥ ላይ ነሽ፣ መቶ አየሽ፣ ጸጉር ቤት ሄደ። አንቺ እየተሰቃየሽ ነው፣ መቶ የሚጠይቅሽ ሰው የለም፣ ብቸኛ ነሽ። ጸጉር ቤት ሄዶ ተስተካክሎ ሲጨርስ በኋላ መጨረሻ ላይ መጣ። ሰላም እንደምናላችሁ ውድ የጌታ ቤተሰቦቻችን፣ ራሄል ነኝ። ወዳችሁና መርጣችሁ ስለምትመለከቱን እናመሰግናለን። ዛሬም እንደተለመደው አንድ ባለታሪክ ይዤላችሁ መጥቻለሁ። የዛሬዋ ባለታሪካችን እህታችን በጣም አንገብጋቢ የሆነ ጉዳይ ይዤ ነው የመጣሁት፣ በልጄ ጉዳይ ትለናለች። እሷ ከቫይረሱ ጋር ከኤችአይቪ ቫይረስ ጋር ነው የምትኖረው። ልጅ ወልዳለች። እንግዲህ ልጇን ማጥባት እንደሌለባት የሐኪም ባለሙያ አስጠንቅቋታል። በዚህ ሁኔታ ውስጥ ሆና ግን ይህንን ትዕዛዝ ጥሼ ልጄን እያጠባው ትገኛለሁ ትለናለች። እንዴት ልጇ ላይ ምን ቢያስጨክናት ነው እንደዚህ አይነት ውሳኔ የወሰነችው? ለምንስ የሚለውን ነገር ሁሉ እሷስ በቫይረሱ የተጠቃችበትን አጋጣሚ ከእህታችን አንደበት እንሰማለን። እንግዲህ እንዲህ ያሉ ሌሎችም አዳዲስ አስተማሪም የሆኑ አዳዲስ ራሳችን የምንፈትሽባቸው ወንድሞች እህቶቻችን የምንረዳባቸው ሌሎች ፕሮግራሞች ወዲያው ቶሎ እንዲደርሷችሁ የደውል ምልክቷን መጫን፣ ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት በማድረግ ቤተሰባችን ይሁኑ። ወደ እንግዳችን እንሄዳለን። እንኳን ደህና መጣሽ። እንኳን ደህና ቆየሽ። ሰላም ነው ወይ? ደህና አለን። እንግዲህ ያለሽበት በጣም ጫፍ ሁኔታ ላይ እንዳለሽ ለልጅሽ ህይወት በመኖርና ባለመኖር መሀል እንዳለ ነው ወደ ስቱዲያችን የመጣሽው። እስቲ ምንድን ነው የሆነው ልጅሽ ላይ እንደዚህ አይነት ውሳኔ እንድትወስኝ ያደረገሽ እናት ሆነሽ ምን እንደሆነ ትነግሪናለሽ። እንግዲህ ገና ከትውውቅ ሳንጀምር አይኖችሽ በእንባ ተሞልተዋልና ትንሽ ስሜታዊ ሳትሆኚ ያለውን ነገር ለእህት ወንድሞችሽ፣ እናት አባቶችሽ አስተማሪ የሚሆንበት ምናልባት አንቺ በልጅነት ባለማወቅ ያሳለፍሻቸው ነገሮች ካሉ እነሱን አጠራ አጠራ አድርገሽ ዋናው ለልጅሽ ነው መድረስ ያለብንና የሆነውን ነገር ቶሎ ስለሱ ነግረሽን እንዘጋለን ማለት ነው። እስቲ እንተዋወቅ። መጀመሪያ ማን ትባያለሽ? ታደለች ኃይል ይባላል። ልጅ ያደግኩት ሙቀጥሩ በሚባል ወገጠሽን ትንሽ ከፍ አድርጌልኝ። ማን ትባያለሽ? ታደለች ኃይል ይባላል። ተወልጄ ያደግኩት ሙቀጥሩ በሚባል ገጠር ውስጥ ነው። ተወልጄ ያደግኩት ከተወለድኩት በ12 ዓመቴ ነው ከቤተሰቦቼ የተለየሁት። ሰው ቤት ነው ያደግኩት። ሰው ቤት አደግኩት። ሰው ቤት ነው 15 ዓመት ነው ሰው ቤት የሰራሁት። ከዛ ከ15 ዓመት በኋላ የልጄን አባት አገኘውኝና ከልጅ አባት ጋር በስልክ 1 ዓመት ተደዋውለን ከአንድ አመት በኋላ የኮሮና ጊዜ አሰሬ የሚከፍልሽ ነው የለኝም እኔ ስትለኝ ገባውኝ የእሱ ቤት ማለት ነው። ገብቼ ከእሱ ጋር የኖርኩኝ ከትንሽ ጊዜ በኋላ ከቆየውኝ በኋላ እርጉዞንኩኝና ከእርጉዝ ከሆንኩኝ በኋላ ይሄን ልጅ ፈልጌም አልነበረም። በእርግጥ መድኃኒት መገጃ አጥቼ ነው ያረገዝኩትኝም። ከዛ በኋላ ደግሞ አውርጂ አስወርጂ ብሎኝ ነበር እሱ። አላስወርድ ባለቤትሽ? አዎ፣ አላስወርድም ብዬ ወለድኩት። ከወለድኩኝ በኋላ ደግሞ ማለት ነው ከወለድኩኝ እሱ እዛን ጊዜ ማለት ነው አስወርጂም ስላለኝ። ለምን ነበር አስወርጂ ያለሽ? ትዳሩን ፈልጋችሁት ነው የመሰረታችሁት? የገንዘብ ማነስ ነው ልጁ እንዳይመጣ የተፈለገው ወይስ ምን ነበር? አረብ ሀገር እንዲሄድ ብሎ ነበር እሱ ማለት ነው። እኔም አረብ ሀገር ለመሄድ ሰው ቤቱኜ ፓስፖርት አውጥቼ ነበረ በፊት ማለት ነው። ከዛ በፊት ካወጣውኝ በኋላ አልሄድኩም። ፓስፖርቱን እየቁጭ ነው ያልኩት። ከዛ ኮሮና ሰዓት እዛ እሱ ጋር ሲገባ አረገዝኩኝ። ካረገዝኩኝ በኋላ
በቃ በዚሁ ስንጣላ ማለት ነው ደሞዙም እንትን እያለ እሱም ፋብሪካ ነበረ የምሰራ እኔ ፋብሪካ ሰራ ነበረ በእርግጥ ያው ይህን ልጅ ሳልወልድ በፊት ማለት ነው። ከዛ በቃ እንደሱ እንደሱ እየኖርኩኝ ከአረገዝኩኝ ካረገዝኩኝ በኋላም ከባለቤቴ ጋር አሞኝ ቤት ውስጥ ቀረውኝ። በቃ ዶሮ ቤት ነበረ ምሰራ፣ በዛ ላይ ደግሞ ሳይነስ አለብኝ እና ሳይነስ ስላለብኝ በጣም ያፈኛል። እዛ ስገባ ያስታውከኛል ምናምን ነገር ብዙም ስለውኝ ገባሁኝ። ወደ ቤት ቀረውኝ። በቃ ቤት ውስጥ ስቀር በጣም ይደበድበኛል፣ ምን ይለኛል። ከዛ አንድ ቀን በቃ ዱል እንትን ጩቤ አውጥቶብኝ በዚህ ነው ሆድሽን የምተረትረው ምናምን ይለኛል። በቃ ብዙ ነገር እያለኝ ማለት ነው። እንደዚሁ 9 ወር ሞልቶኝ ዘጠኝ ወር ልሞላኝ ሞላኝና በቃ ልወልድ አካባቢ ሐሙስ ዕለት እሱ ገፍትሮኝ ነው አርብ ዕለት እኔ የወለድኩ። ሐሙስ ዕለት እሱ ገፍትሮኝ አርብ ዕለት ሽርቶ ውሃ ፈሶኝ ማለት ነው። እኔ ለምን ስለገፈተረኝ እንደዚህ ዘጭ ብዬም ስለነበረ በዛን ሰዓት ትንሽ ደመቼ ነበረ። አይቼ እሱ የገፈተረኝ ነው ብዬ አልሄድኩም። ጤና ጣቢያም ሳልሄድ ነበረ እንትን ያልኩት። ከዛ አደርኩኝ። ቅዳሜ ዕለት 7 ሰዓት ምጥ ያዘኝና ምጡም እሱ ስለገፈተረኝ በቃ ለዛ ነው ብዬ ነው ዝም ያልኩት። ከዛ ዝም ስል የሆነች ጎረቤት አለች እና ምን ሆነች ነው ስትለኝ፣ ወገቤን አስሬ እንደዚህ ዞር ዞር እያልኩ ምንም የሆንኩትን አላውቀውም ግን አሙኛል አልኳትኝና ነይ እስኪ እንሂድ ብለኝ ጤና ጣቢያ ወሰደችኝ። ከዛ ምጥ ነው አሉኝና ልጄም ታፍነዋል ተብዬ ሊፈር ተደረግኩኝ፣ ከሱሉልታ ወደ ጫንጮ ማለት ነው። ከዛ እሷ ናት ከኔ ጋር ሊፈር የተደረገችው። የሁለት ወር ልጅ አላት እሷ። ከዛ 2 ወር ልጅ ስላላት እሷ ዶክተሮቹ ባለደራ ሰተኝ ነው እኔን ሄደችው ባለደራ ሰተኝ ሄደች። ከዛ እዛ ቤት እዛ እኔ በቃ እሱ ተጠራ ተጠርቶ መጥቶ እኔ እዛ እያማ ምን እያልኩኝ ሄደ ጸጉር ቤት እኔን ጥሎ ማለት ነው። እኔን ጥሎ ጸጉር ቤት አዎ እኔን ጥሎ ምጥ ላይ እያለው አንቺ ምጥ ላይ ሆነሽ እኔ ምጥ ላይ ሆኜ ጸጉር ቤት ሄዳ እሷ እየደወለችለት ነበር። ለምን ለእሷ እሷ አራስ ልጅ አላት፣ የ2 ወር ልጅ ነው፣ ጡጦ አይጠባም። ከዛ ከቤት እየተደወለላት ነበረ። ከቤት እየተደወለላት ስለነበረ እኔን ጥላ መሄድ ነው የነበረባት። እኔን ጥላ ሄደች እሷ እዛ ማለት ነው። እኔም እንትን የለኝ አንቺ ሰው የለሽም እንዴ ይሉኛል። ግን እኔ በቃ እየመጡልኝ ነው እላለሁ። ግን ማንም አልመጣልኝም እዛ ዕለት። ከዛ ከጸጉር ቤት መጣና ጸጉርቱን ተቆርጦ ምናምን ከወለድኩኝ በኋላ አልጋ ከሰጡኝ በኋላ መጣና አየኝ ወጣ። ከዛ አንቺ ምጥ ላይ ነሽ መጥቶ አየሽ፣ ጸጉር ቤት ሄደ። አንቺ እየተሰቃየሽ ነው፣ መጥቶ የሚጠይቅሽ ሰው የለም፣ ብቸኛ ነሽ። ጸጉር ቤት ሄዶ ተስተካክሎ ሲጨርስ በኋላ መጨረሻ ላይ መጣ መጣና አየኝ። ወልጄ ነበረ በዛን ሰዓት። ደግሞ በቃ ወለድኩኝና አንዳንድ ነገር የምደረግ ነበር። መድኃኒት ስልኝ በቃ ራ የምገዛልሽ ሰው የለሽም እንዴ ምን ምን ይሉኛል፣ ሰው ይሉኛል። ግን እኔ የለኝም፣ ማንም የመጣልኝ ሰው አልነበረም። ከዛ ሰዎች እዛ ያሉት አራሶች ነበሩ። እነሱ አጥሚቱ ምንም ሰጡኝና አደርኩኝ። ከዛ በኋላ ደግሞ ማን መጥቶ ይውሰደኝ እኔን? ከዛ የቴ ደወልኩት። የቴ ሰው ቤት ነበር ምሰራና ልትመጣልኝ በዛ ሰዓት ልትመጣልኝ አትችሉም። ለምን እኔ የወለድኩት ከ7 ሰዓት በኋላ ነው፣ አስቸኳይ ነው። በሰው ቤት ወዳውኑ የእሱ አሰሪ አልነበረችም፣ ልትወጣ አትችሉም። እና እሑድ ነው ጠዋት ነው መጣችልኝ እሷ። እኔ ግን ብቻዬን ነው ያደርኩት። ሲመጣ ደግሞ በር ተቆልፎ ነው የጠበቀኝ። ከዛ በር ተቆልፎ ጠብቆኝ አከራዬ ማለት ነው ሲበርና ግቢ አለችኝ። ሰብሬ ገባሁት። ሲገባ አንድ ፍራሽ ምንም የለም የሚበላ ምናምን ነገር። እኔ ምንም ያዘጋጀሁትም ያሰብኩትም ገና አንደኛ ነገር ወርሽ ገና ነው ብሎኝ ስለነበረ ማለት ነው፣ ገና ነው አንቺ ገና 8 ወርሽ ነው እያሉኝ ነበረ። እኔም በቃ ምንም የተዘጋጀሁትም ምንም የተሆነልኝም የለም ቤት ውስጥ ምንም ነገር የለም። ከዛ ቅዳሜ ዕለት ወልጄ ሰኞ ዕለት ልብስ አጠባ ነው የተነሳሁት። እኔ ልብስ አጠባ ተነሳሁኝ። ከዛ በኋላ እዛ በቃ በራብ በቃ እንጃ የሚበላ የሚያጣ ሰውም በእርግጥ አንዳንዴ ሰው ይሰጠኛል። ሰው ካልሰጠኝ በስተቀር እኔ ምንም ነገር የለኝም ቤት ውስጥ። ከዛ እዛ ሙኜ ደግሞ የሚጠይቅሽም የለም የሚጠይቀኝም ሰው የለም። የቴ አንዴ ዘይት ምን ገዝታልኝ በዛን ሳገዝ ወዳውኑ ነው ሄደች እሷ መታ ማለት ነው። እሷ የለችም። እኔ ቤቱን ባዶ ጥዬ እዚህ አልቀመጡም ምናምን አለችኝ። እጂ አልኳት። እሷ ዘይት ገዝታልኝ መታለች። በእርግጥ ከዛ ምንም ነገር የለም ቤት ውስጥ ምንም ነገር የሚልሶ የሚቀፍሶ ነገር የለም። ከዛ
በዛው ደሞ በዛው ልክ ዱላ አለ በዛው ልክ ስድብ አለ በዛው ልክ በቃ ከዚህ ሁሉ ወልደሽ መተሽ አዎ ወልጄ መጥቼ ማለት ነው ከዛ ደሞ እንደዛ አልኩኝ ደሞ 40 ቀን ሞላኝና የልጄ ክርስትና ሆነ የልጄ ክርስትና ሲሆን በልጄ ክርስትና ጋር ልጄ በታጠበ ልብስ በአሮጌ መታቀፋ ነበረ ክርስትና የተነሳ ለምን እኔ ሳተው ስለሌለኝ ምገዛለትም እሷም የቴን ግጅልኝ እንዳለላት ብዙ ነገር ነው ማስቸግራት ሰው ላይ ሆነ ሰው ቤት ሆና ማለት ነው ለኔ ምንም ምትገዛልኝ እሷ ነበረች ሰው ቤቱም ሰው ቤት አሰርቻት ሜሷን ምንትን ከምበላ ብዬ ዝም ነው ያልኳትና በታጠበ ልብስ ነው ልጄ ክርስትና የተነሳ ከዛ በኋላም በቃ ተነሳሁኝና ይሄ ሁሉ ከሚሆን እስኪ ለእናቴ ልስጣትና ልጄን ለእናቴ ልስጡን ሊድ አረብ ሀገር ብዬ ስመረመር ልክ ልጄ 6 ወር ሆኖ ማለት ነው ኤችአይቪ ደሜ ውስጥ እንዳሉ ተነገረኝ። ኤችአይቪ ደሜ ውስጥ እንዳሉ ሲነገረኝ ለእኔ ሰማይና ምድር ነው የተገደለብኝ። ለምን እንደዚህ ሆኜም ልጄንም መሳደግ እንደዛ ያንን ሁሉ አስቃይቼ እሱን እንኳን ለመሳደግ ለምን እናቴ ሰጥቼ ልጅና ሰርቼን የሆነ ነገር በቃ ልጄ ለልጄ መሳደግ እንኳን የምችልበት 2 ዓመት እንኳን ሰርቼ ቢመጣና ልጄን መሳደግ ብችል እኔ ለእኔ በቃ የሆነ መልካም ነገር ነው ለእኔ ግን ለኔ ሰማይና ምድር ተከደለብኝ። ከዛ በኋላም ደግሞ ልጅሽን እንዳታጠቢ በቃ አሉኝ። እኔ ምንም በይ እንትን የለኝም ለምን እሱ ያለቅሳል ሰው እንትን ልብስ አጠባ ሲሄድ ማለት ነው ሰው ማሳጥበኝም ለምን እሱ ያስለቀሽ ነው እንዴ ምናምን ሉኛል። አንዳንዴ ደግሞ አሁን እሱ መጫወት ከጀመረ እንደዚህ አጠገቤ አድርጌ ሳሳጥፍ እሱ ነው እንዴ እሱ ልብስ ልታጥቢ እኮ አልመጣሽም አንቺ ልጅ ይሄን ነው ልታጫውቺ የመጣሽው። ከዛ ተስፋ ቆረጥኩኝ በአሁኑ ሰዓት ማለት ነው። በቃ ይጥባ ብዬ ያጠባሁት አውቃለሁኝ። ልጄ ላሳዝነኝ ቀርቶም አይደለም ያሳዝነኛል። ብዙ ነገር ነው ያየሁበት። ልጄ እኮ ወጡ እንኳን ከሜዳ ለቅሜ እስከ መሸጥ እሱን እርጉዝ ሆኜ ማለት ነው ያላየሁት ነገር የለም። በሱ ብዙ ነገር አይቼዋለሁ። ዳገቱን ትልዬ ያልኩኝ ወይራ የወይራ ቅጠል እንኳን እሽጫለሁኝ ማለት ነው። እሱን እርጉዞኝ 10 ብር 30 ብር እሱ ብዬ ከሸጥኩኝ በቃ ለእኔ ብዙ ነገርን ያየሁበት ነው። ግን ላዛዝነኝ ቀርቶ አይደለም። እንዳታጠቢ ተብዬ አጠባሁት። ምንም አማራጭ ስለሌለኝ ልጄን አጠባሁኝ። በቃ ቫይረሱ እንዴት ነው ማለት ከማን የመጣው እንዴት ነው? እሱን ከወለድኩኝ ከ6 ወር በኋላ ነው እንትን ያወቅሽው? ገባኝ። ግን ከየት ነው የመጣው ማለቴ፣ ከትዳር በፊት ነው ወይ እሱስ አለበት ወይ? ከትዳር በፊት ከእሱ በፊት ግንኙነት ነበረ ሾ ያንቺ? ከእሱ በፊት ሰው ቤት ነው የሰራሁት። ግንኙነት አልነበረኝም ከእሱ በፊት። ከእሱ ጋር ነው ግንኙነት የነበረኝ። ምርመራ አላደረግነውም ስንገባ ማለት ነው። ስንገባ ምርመራ አላደረግነውም። እኔም አሰሬ ውጪ ስላለችኝ ከፍልሽ የለኝም ስላለች ቀጥ ብዬ እሱ ቤት ነው የገባሁት። ከዛ በፊት የወንድ ጓደኛ ወይም ደግሞ የግብረ ስጋ ግንኙነት ፈጽመሽ አታውቂም? ከሱ በፊት የለኝም። ከሱ ጋር ጓደኛ ናት ያስተዋወቀችኝም። ከሱ ጋር ሰው ቤት ሆኜ አውቃለሁ ከሱ ጋር ማለት ነው። ከዛ በኋላ ግን አላውቀውም። ከዛ በኋላም ደግሞ የዛን ጊዜ እርጉዞ ሆኜ ስመረመር ነፃ ነበር። እርጉዞን ስትመረመሪ ነፃ ነበር? ነፃ ነበርኩኝ። እሱ ያመዋል ወይ? እሱ እንደው ቼክ ባያደርግ እንኳን ህመም ያመው ነበረ። በትዳር ስትኖሩ ስታዩ እሱ ያመው ነበረ። ያመው ነበረ። ከዛ ይህም ከእንትን ካልኩኝ በኋላ ነው እንጂ የሆነ ሰዓት ላይ ነው እሱ ምንድን ነው የሚለኝ፣ ደም ብዛት ነው ምናምን ነው ያለብኝ ነበረ ያለኝ። ግን እሱ ያመው ነበረ። አሁን ደግሞ ከነ ጭራሽ ሊወጣ አካባቢ ነው፣ እኔም እሱ ከቤት ልንለያይ አካባቢ ነው የተመረመርኩትኝ። ከእሱ ጋር ስንለያይ ማለት ነው የተመረመርኩትኝም። ከዛ በኋላ ነው በቃ ያወቅኩት። እኔ ልሄድ ስል ነው ያወቅኩትኝ። አንቺ እንዳለብሽ ስትነግሩ ምን አለ? አልነገርኩትም። አልተገናኘንም። ከዛ በኋላ እኔ ለእንትን ስሄድ ሴቶች ህጻናት መፍትጄ ክሰሽ ሲሉኝ ፋብሪካ ያንት ፋብሪካ ነበር የምሰራ። ፋብሪካው የሆነ ነገር ይሰጥሻል ከሱ ቆርጦ። ከዛ ክሰሹ ሲሉኝ ከሰስኩትኝ። ሲከሶ መጠራ አልቀበልሽም አለኝ። ከዛ በኋላ ደግሞ እነሱ ሂጂና ፍርድ ቤት ክሰሹ እኛ እንትን አንሉም ሲሉኝ ፍርድ ቤቱም አልከሰስኩም። ከዛ በስንተኛ ቀን ደግሞ ከስራ ወጣ።
ከዛ ምንም ነገር እንትንም አይለኝም አሁንም ማለት ነው ከስራም ስለወጣ በቃ ከሱ ጋር ምን አወራዋለሁ ከሱ እሱን ከስሼ ከሱ ምን አገኛለሁ ብዬ ካገኘውኝ የልብስ አጠባ ካገኘውኝም ፖወቱም ለቅሜ ምን እያልኩኝ አንዴ እሱን በእንትንዬ እየሸጥኩኝ እዛ ካገኘውኝ ዳቦ ገዛለታለሁ ሰውን ከሰጠኝ በቃ ቋሚ ነገር ማድረግ ስለማልችሎ ብቻ ነው ልጄን ያጠባሁት። ለወተት ነገር ለመከራየትም አቅም ላይኖር ይችላል፣ ግን እንደው ሌላም ነገር ማታለል እንደው እየፈረድኩኝ አይደለም፣ ለልጁን ነፍስ ለማዳን ካለው ጉጉት አንጻር ነው ይሄን አማራጭ የምጠቅስልሽ። እና ሌሎች እንደው ቢያለቅስ ምንም ቢል ልጅ ነው መቼ የሚጓጓል እሱ አያቅም ያለውን ነገር ውስጥሽ። እና አንቺ በዛ ሰዓት የመጣልሽ አማራጭ እንደው ይሄንን ከማድረጉ ውጪ ምን ምን ሞክረሻል? በጡጦ ሌሎች ነገሮች ሙሉ ለማታለል መሞከር እንደው ውሃ እንኳን ንጹህ ውሃ እንኳን እንደው በስኳር ለምንም በጥብጦ አጥሚትም ጥሩ እንደዛ ስሞክረሻል? አጥሚት ነበር እሱን ሞክሬ ነበር እምቢ አለኝ። ከዛ እምቢ አላለኝም እሱ ቢያሁን ወር አስበጭቼ ይህ የሚቀጥለው ወር ደግሞ አጣውኝ። ከዛ ሲያጣ በቃ አንዴ እኔ አንዴ ይሄኛው ስሞላ አንዴ ይሄኛ ይጎለኛል አንዴ ይሄኛው እንትን ስለምልኝ በቃ እሱን ተወኩት። ከዛ ጥምቱንም ተወኩትና በቃ ጡትን ብቻ መጥባት ጀመርኩኝ። ከባለቤትሽ ጋር እንዴት ተለያያችሁ በስተ መጨረሻ? ከባለቤት ጋር የተለያየንበት በየቀኑ ይመተኛል አንዳንድ ሺህ ብር ቤት ውስጥ ማለት ነው። ሁሌ 4000 ብር ያገኘው ነበር። ከአራቱ ሺህ ብር ወይ ዛሬ ወር ማለት ነው 1000 ብር ከሰጠኝ የዛሬ ወር ደግሞ 500 ብር ነው የሚሰጠኝ። ከዛ በቃ እኔ 500 ብሩም ምንም አያደርግልኝም፣ 1000 ብሩም ብሰጠኝ እኔም ከምንም አልፍልኝም። ከዛ ደግሞ ልክ በቃ ደሞዝ ቀን ማለት ነው ደሞዝ ሊደርስ አካባቢ ደሞዛቸው በ26 ነበር። በ26 እኛ በቃ በሀያ ቤት በሀያ ሰዓት በቃ ሀያ በገባን ሰዓት ጥል ይጀምራል እኛ ቤት ማለት ነው። እንጣላለን በቃ ቤት ውስጥ መተኛል፣ ደበድበኛል ምናምን። ልጄ አሁን ኦልሬዲ ሰው ሊምንትን ቢለኝ አጠገብ የሆነው እንደዚህ ቢላፋኝ ያለቅሳል። ለምን እሱ ፊት ስለመታኝ ማለት ነው። በቃ እንደሱ ስለሆነ ከዚህ በኋላ ዱላ ነው በቃ የእሱ እንትን ማለት ነው። የእሱ ትርፍ ዱላ ነው ቤት ውስጥ ከሱ ይሄን ሁላም ተሰቃይቼ እንትንም ብዬ ዱላ ብቻ ነው የእሱ መልሱ ማለት ነው። ይመተኛል እና የሚሰጠኝም ይሄ ነው። ይሄ ሁሉ ሲሆን ቫይረሱ በውስጥሽ እንዳለ ያውቃል ታውቂያለሽ? በስተመጨረሻ ጥለሽ የወጣሽው እንዴት ነበረ? በስተመጨረሻ ጥዬ የወጣሁት በዚሁ ስመረኝ ነው በቃ ጥዬ የወጣሁት እንጂ አልነገርኩትኝም እንትንም አይለኝም። ወተሽ የት ሄድሽ? እንትን ነው ሰው ጋር ነው የሄድኩት። ሰው ጋር ተጠግቼ ተቀምጬ ማለት ነው ቀንቀን ሰርቼ ማታ ቀንቀን እንደዚህ ልብስ ሳገኝ አጥቤ እገባለሁኝ። ደግሞ አንዳንዴ የሰው የምሄድበት እንትን እላለሁ ገጠር አካባቢ ስለሆነ ነው ያለሁት። እሱንም እጠርጋለሁ እሱን አስተኝቼ። ከዛ እንደሱ ነበረ 300 ብር በወር በወር ትከፍልኝ ልቼ የሆነች ሴትዮዋ ከሱ ጋር በቃ 300 ብር አገኛለሁ። በእንደሱ ነበረ የምኖረው እንጂ ከሱ ጋር ወጥቼም ከቤት ክራም እንትን ብዬ። ስለዚህ ከዛ በኋላ ከቤት ወጣሽ፣ ራስሽ ሰው ጋር ተጠግተሽ ኑሮ ለመግፋት ሞከርሽ። ይሄ ሁሉ ሲሆን ቫይረስ ውስጥሽ እንዳለ ታውቂያለሽ። እያጠባሹ ነው ቤቢን? ለምን እሱም እያጠባሁት ነው። ግን ይሄ ሁሉ ሲሆን ደግሞ እኔ የሚያግዘኝ ሰው የሚያግዘኝም ስለሌለ እሱም አያግዘኝም። በርግጥ እሱም የሚያግዘኝም አይደለም። ከዛ እኔ ማመጣ ወይ 300 ብር ነው በወር ማገኘት የሚችለው። ልብስ ማጠብኩ ምንም አደረግኩኝ የኔ የልጄን ነገር ሊያሟላልኝ አልቻለም። የልጄ ሳሙናና የልጄ ውድ ሊሞላልኝ ስላልቻለ ዛሬ ገዝቼላት ነገ ልገዛ አልችለውም። በቃ በዛ ምክንያት ብቻ ነው ልጄን ማጠባ እንጂ ልጄን ወይ ሳልፈልጉ ቀርቼ ወይ ደግሞ ልጄን ሳልወዶ ቀርቼ አይደለም። በእርግጥ የሱን ነገር ሳስታውሶ እበጅ ይበጅ ሁላ ይለኛል። የልጄን ህይወት አበላሸውኝ። ለምን ለምን በቃ እኔ ወይ አጢአቴ እኔ በሰራሁት አጢአቴ ይሆናል እግዚአብሔር የቀጣኝ። ልጄ ግን ምንም በቃ እየሰራ ነገር የለውም፣ ምንም እንትንም እያለ ነገር የለውም። ግን እሱ በምን አጢአቱ በዚህ ይቀጣል ብዬ አንዳንዴ በቃ እንቅልፍ አጣለሁ። አንዳንዴ ራስን ላጠፋው ላሞክራለሁ፣ ግን ደግሞ ልጄ ማና ነው እዚች ምድር ላይ ላለው። ለምን ቢያንስ በቃ ለእሱ መኖር እፈልጋለሁ። ግን አንዳንዴ ደግሞ የልጄን ህይወት መበላሸት ሳስቦ በቃ እኔ ራሴ በጥባ ደስ የመራብ የመጣማታችሁ ችግር ምን ያህል ድረስ ቢሆን ነው እንደዚህ በመሞትና በመኖር መሀል ልጁ ላይ እንደዚህ አይነት
ውሳኔ እንድትወስኝ ያደረገሽ? የመቸገራችሁ መጠን ምን ድረስ ቢደርስ ነው? ከሱ ጋር መጣላቴ በቃ ለምን ሁሌ ሁሌ ዱላ ነው፣ ሁሌ ቢላ አንስቶ በዚህ አርድሻለሁ ይለኛል። ከዛ ከዚ ሁሉ ደግሞ በቃ ቢቀርብኝ ይሻለኝ። ለምን ቤት ውስጡም እያኖረኛ አይደለም ይሄ ሰው፣ ቤት ውስጡም ከሚያገኘው አንጻር እንኳን ለእኔ እየሰጠኝ አይደለም። ለምን ለራሱ ሄዶ ጥግብ ብሎ ሰክሮ ይመጣል። እስከ ባህል አድዞ እስከ ቤት ውስጥ እስከ መምጣት ደረጃ ይደርሳል። ቤት ውስጥ ማለት ነው፣ ቤት ውስጥ መጠጥ ይዞ እስከ መምጣት ደረጃ ይደርሳል። ተርባችሁ? አዎ፣ እኔ ተርቤ ቤት ውስጥ ምንም ሳይኖረኝ እሱ ቤት ውስጥ ድራፍት ይዞ በእንትን ይመጣል። እሱ ድራፍት ይዞ የሚመጣው አንቺ ለልጆች የምትሰጪው የምታጠቢው ጡት ወተት መግዣትሽ የቫይረስ ውስጥሽ እንዳለ እያወቅሽ ጡት እያጠባሹ ነው። እሱ ግን በልቶ ጠጥቶ ጠግቦ የሚጠጣው ድራፍት ይዞ ይመጣል ይመጣል። ይህ ኑሮ ስለመረረሽ ጥለሽ ወጣሽ። አዎ። አመት ከምናምንን የገፋሹ እንዴት እያደረግሽ ነው? አሁን ልጅሽ የስንት አመት የስንት ጊዜ ልጅ ነው? ልጄ አመት ከሰባት ወሩ። አመት ከሰባት ወር እንዴት ገፋሹ እስካሁን ድረስ? አመት ከሰባት ወር የገፈው ሰው ጋር ሆናለሁ። ሰው ጋር እንደዚህ ሰው ጋር ሲሄድ ማለት ነው፣ ሰው ጋር ይሰጡኛል። ሰው ሁለት እንጀራም ሶስት እንጀራም ይሰጠኛል። ግን አንዳንዴ ያው ሰው ይሰለቻል እና ሁሌ ሰው ቤት ስትሄጂ እንትን ይላል፣ ሰው ይሰለቻል። ሰው እሰራለሁኝም አንዳንዴ እንደዚህ ልብስም ሳገኝ እንደገና ደግሞ የሆነ ህጻናትን መያዝ ጀመርኩኝ ቤት ውስጥ ከልጄ ጋር ሶስት ህጻናት ማለት ነው። እንደዚህ የሆነ አንዷ ስታስጠጋኝ እነሱ ቀን ስራ ነው የሚሰሩት። ከዛ እሱንም ልጆቹን መያዝ ጀመርኩኝ። ልጆቹንም ይዘው በሳምንት ሁለት ሰዎች ናቸው፣ በሳምንት 600 ብር ሰጥ። ከዛ እሱ ደግሞ ከዛ 300 ብር ከልብሱ እንትን ሁን ደግሞ ልብስ አጥባለሁ ሰው ቤት እጄ ማለት ነው። አንድ ቤት ማጥበዋለኝ። ከዛ በእነሱ ነው የምተዳደረው። ቤት ተከራይተሽ? ቤት አልተከራየሁም፣ ሰው ጋ ነው። ሰው ጋ ተጠግተሽ? ሰው ጋ ተጠግቼ እንደዚህ አንድ ክፍል ሰጠኝ፣ መዳበር አንጥፌ ነው እዛ። ይሄን መረጃኛ እስከሰማንበት ደረጃ ጊዜ ድረስ ቤቢ አልተመረመረም ነበረ? አልተመረመረም ነበረ። ትላንትና ግን ምርመራ አድርገሽ ነበረ? ውጤቱ ምን ነበረ? ነጻ ነበረ ልጄ። ልጅሽ ተርፎልሻል? እስከ ትላንትናው ባለው መረጃ ማለት ነው። አዎ። እንዴት ነው ከዛ በኋላስ ምን አሰብሽ? አሁን ይሄ ምርመራውን ውጤት ከሰማሽ በማግስቱ ነው ይሄንን ቃለ መጠይቅ እያደረግንሻለው እና ምን አስበሻል? አሁን ተርፎልሻል፣ ያለውን እንጥፍጣፊ ጊዜ ደግሞ አሁን እንዴት ለመግፋት አሰብሽ? የእስካሁኑ ሆኗል፣ ጥሩ ዜና ሰምተሻል። ከዚህ በኋላ ክትትሉን ከስር ከስር እያደረግሽ አንቺስ እንዴት ነው? ይህንን የሚመለከቱ ሁሉ ከጎንሽ ይቆማሉ። እስከዚያውም ድረስ ደግሞ አንቺ ባለሽ ጤና ምን እየሰራሽ እንዴት ነው ኑሮ ልትገፊ ያሰብሽው? ማለት መራ መጠማት መቸገሩ እስካሁን ድረስ እግዚአብሔር አተረፈልሽ አይደለ? መተሻል በቃ ምንም ማድረግ አልችልም እያልሽ እየገባሽ የምታረጊው ነገር አይምሮሽ እየጸጸተሽ ታረጊ ነበረ። አሁን ግን አንድ እድል ተሰጥቶሻል። ከዚህ በኋላ የተሰጠሽን እድል እንዴት ነው ልትጠቀሚበት ያሰብሽው? ይገባኛል፣ መቸገሩ አለ፣ ማጣቱ አለ፣ ብሶቱ አለ፣ ጭንቀቱ፣ ህመሙ፣ ቁስልሽ ሁሉ አለ። ይህንን ሁሉ ግን ተሸክመሽ ለልጅሽ መስዋዕት ለመክፈል ምን ያህል ተዘጋጅተሻል? አሁን የተሰጠሽን የልጅሽ የመኖር እድል እንዴት ነው ልትወጩ ያሰብሽው? ያው ያለኝ አማራጭ ልጄን ጡጦ ባገኝ ለልጄ የማረጎ ነገር ሆነ ምግብ ባገኝላት ማለት ነው። ልጄን ጡት ማስቶ ነው፣ ልጄን ጡት ማቆም ነው። ምግብ ባገኝ ለእሱ ማበላውን ለምን እሱ አሁን ኛኛ ብሎ ጠይቀኛል። ከዛ ሲጠይቀኝ እኔ አንድ እንጀራ ስንት ቦታ አድርጌ ብሰጠው ራሱ ማለት ነው። ለምን ለራሴም ይርበኛል፣ ራሴም መድኃኒት ስወስዶ ራሱ ያዞረኝ ነው። መድኃኒት ስወስዶ በጣም ያግለሻል፣ ልሸኛል። ሽሮበት ብጬ የምጠጣበት ሰዓት ሁሉ አለኝ ለሱ ስል ማለት ነው። ለምን እሱ ያንን ሽሮ አይጠጣልኝም፣ እሱ ስለማይበላልኝ እኔ ምንም ብሆን እጠጣለሁኝ። እሱ ጠጥቼ መድኃኒት ብወስድበት ስላለ ከኔም እኮ ልጄ አግኝቶ ወይ ወተት ጠብቶ አይደለም፣ ከኔም ጡቱ ጫፉ ያቃጥለኛል። ለምን ከኔ ቢጠባ ወተት እያጣ ማለት ነው። ግን አማራጭ ስለሌለኝ ነው ልጄን ባጠባ። ልጄን አማራጭ ብኖረኝ አላጠባም ነበረ። ግን አሁን ደግሞ ባገኘሁት ልጄን እውነት እግዚአብሔር ደስ ብሎኛል፣ ልጄ ነጻ በመሆኑ ግን ልጄ ጡት አልሰጠውም። ባገኘው ለሱ የሆነ ተጨማሪ ምግብ ባገኘው ለሱ ምግብ መስጠት ብችሎ ለልጄ ጡት አላጠባውም። ለምን ምንም አጥብ ምንም ወተት እንኳን መከራየት ባልችሎ ለልጄ
አጥ ቢቱ አርጌ ብሉ አርጌ በቃ ቱቱ ለባስቶ ነው የወሰንኩት እንጂ ግን በዛ ትላንትና ነው አወቅኩት። በትላንትናው ቀን ደግሞ ምንም የተመቻቸልኝ ምንም እንትን ያለልኝ በፊቱም ጡጦ ያለ ስላላጠባሁት ያለ እንትን ስላላልኩት ሌሊትም አይተኛልኝም። እሱም ደግሞ አሁን እንትን አይለኝም አይተዋኝም ጡት ብከለክሎ ማለት ነው። ሲያለክስ እሱ አይተውሽም። እሱማ ልጅ ነው፣ እሱ እኮ አያውቅም። ልጆች አሁን እሳት ውስጥ ልግባ ይሉ የለ ገደል ውስጥ ልውደቅ ይላሉ እኮ አይደለ? ይሄ ልጅ ይህን ጡት ጠባ ማለት እሳት ውስጥ ገባ፣ ገደል ውስጥ ወደቀ ማለት ነው። እንደዛ አድርገሽ ይኸው። ስለዚህ እሱ ልጁ አያውቅም። ድሮስ እንዴት አያለቅስ ታዲያ? ይሄ ነገር ይጎዳኛል፣ ይቅርብኛ፣ ይማያት ስጭኝ አይልሽም እኮ። ጡት ነው ይፈልጋል፣ ያለቅሳል። የምታውቂው አንቺ ነሽ እናቱ አይደለ? ልጅሽ ምን እንደሆነ። ስለዚህ ይፈልጋል፣ ያለቅሳል ብለሽ ማልቀሱ አሳስቶሽ ወይ ደግሞ ዝም እንዲያስብልልሽ ለጊዜው አሁን የምትሰጩ ነገር የተሰጠሽን ሁለተኛ የመኖር እድል የልጆሽን በገዛ እጅሽ እያጣሹ ነው። አሁንም እየፈረድኩኝ አይደለም፣ ግን አሁን የተሰጠሽን የመኖር እድል አሁንም ከሚሰሙሽ የኢትዮጵያ ሕዝቦች የእይታ ቤተሰቦችም አሉ። እስካሁንም ደግሞ አንዷም ደቂቃ አንዷም ቅጽበት አሁንም እስከምናወራበት ደቂቃም ደግሞ ከዚህም በኋላ ያለውን ደግሞ እንደምንም እያደረግሽ ሁላችንም ከጎንሻለን። ለመኖር ልጅሽን እድሜው እንዲቀጥልልሽ ያሉትን ሁሉ መስዋዕት መክፈል ነው እንጂ ያለብሽ አሁን እስካሁን በሳይንሱ መሰረት እንዴት እንደሆነ ባይታወቅም ግን ተርፏል አይደለ? ስለዚህ አሁን የተረፈልሽን ሁለተኛ እድል ባታሳጭው እየፈር እንትን እያልኩ ሳይሆን ያለሽን ነገር ሁሉ ማልቀሱ ባያሳሳሽ፣ ዝም ለማስባል በዛ ባትሞክሪ፣ ሌሎችን ሁሉ አማራጮች መጠቀም፣ ንጹህ ውሃ መስጠቱ ይሻላል። ገባሽ? እንደው እዛ ደረጃ እንኳን ቢደረስ እንጂ ባታደርጊውና ነገውን ባናጨልምበት ያለውን ችግር ይህንን የምትመለከቱ ደግሞ በሙሉ የእይታ ቤተሰቦች ይህንን ልጅ እድል ህይወቱን ብናተርፍለት በሳይንሱ መንገድ ሳይሆን በእግዚአብሔር ታምር እዚህ ደርሷል። አሁን ሁለተኛ የተሰጠውን የመኖር እድል ደግሞ ሁላችንም ተረባርበን እችን ነፍስ ብናተርፍ ብለን ጥሪያችን እናስተላልፋለን። አንቺ ራስሽን ትንከባከ እንደው መንከባከቡ ባይሆን እንኳን መድኃኒትሽን በስርዓት ትወስጃለሽ ወይ? በሰዓቱ በዚህ መልኩ ራስሽን ትጠብቂያለሽ ማለት ሳልወስድ ማታ ማታ ደብስዶ ማታ ማታ ደብስዶ ያው ሰው ከሰጠች እንደገና ደግሞ የሆነ የቡና ቁርስ ቢው ከበላሁት ወስዳለሁ። ሳልወስድ ያደርኩበት ቀን የለም። ወስዳለሁ እንጂ መድኃኒት ወስዳለሁ። በቃ ሳልወስድ ባድርበት ቀን የለም። እንዴት ነው አሁን አንቺ ስራ መስራት አቅምሽ ምን ድረስ ነው? ወይም መስራት ይሄን ይሄን መስራት እችላለሁ የስራ እድሉን ባገኝ ልጄን እንደምንም በቃ ማትረፍ እፈልጋለሁ፣ ጡት የሚለውን ነገር ረስቶ ምግቡን እየሰጠሁኝ ሊያስተዳድረኝ የሚችል ስራ፣ ይህን የስራ እድል ብትሰጡኝ የእይታ ቤተሰቦች በሙሉ ሰራለሁ የምትይው ምን ስራ አለ? ምን ማድረግ ትችላለሽ? እኔ በቃ ልጄን መኖር ብችሎ ሙሊት በቃ ሰርቼ መኖር ነው ብፈልጉ ይሄ ነው ብዬ ማለት ነው። ልጄን በቃ ልጄን ከኔ ሳይለኝ ልጄን ጉዳይ አድርጌ መስራት የምችለው ጉሊት ቢሆን በቃ ይህም ዛሬ እኔ ስለሌለኝ ነው እንጂ ስለሌለኝ ስላጣውኝ አቅሜ ስላጣውኝ ነው ምንም መስራት የማልችለው እንጂ ሁሉም ስራ መባል ነገር የምንቆ ነገሩም አልነበረም። እኔ እና ጉሊቱን በወት ሰርቼ መሳደግ ነው የሚፈልገው ልጄ። አዎ፣ ይህን የሚመለከቱ በሙሉ እንግዲህ ልጁ ስሙ ማን ነው? ቅዱሳን ቅዱስ እንግዲህ ቅዱስን ህይወት በማትረፍ ሁሉም የራሱን አሻራ ይረባረባል ብለን እናስባለን። ቀላል አይደለም። ነፍስ ነው እድሽ ላይ ያለው። ይህንን ጡት ሰጠሹ ማለት ምን እየሰጠሹ እንደሆነ የታወቀ ነው እና እስካሁን እንግዲህ ከዚህም በኋላ ደግሞ አሁን አንዴ ነው ገና ቼክ የተደረገው አይደለ? ትላንትና ደግሞ አሁንም በተከታታይ ደግሞ ከተወሰነ ወርም በኋላ ከአንድም ከሁለትም ወር በኋላ ደግሞ በየጊዜው ቼክ እየተደረገ ንጹህነቱ እየተረጋገጠ አንቺም እባክሽን ምን ለምንሽ በህዝብ ፊት ይገባናል። ቁስልሽን አውቀዋለሁ። አሁንም ማጣቱ፣ መቸገሩ፣ ብሶቱ፣ መጨነቁ፣ ብቸኝነቱ፣ ህመሙ አለ ሁሉም ነገር። ግን ተስፋሽ ይህን ሁሉ መከራ ያየሽበትን አይደለም መጽናኛሽ፣ መደሰቻሽ ልጅሽ ነው እና ደግሞ ይህን እሱን ነገ ባናጨልምበት ዛሬን ዋጥ አርገሻት። ዛሬን ዋጥ አርገሽ ስልሽ እንደው ሲያለቅስም እያሳሳሽ እንካ በቃ ብለሽ ጡሱን መስጠት ሳይሆን ጨከን ብለሽ ይሄንን ጊዜ አብረን ከሚመለከቱን ሁሉ ኢትዮጵያ ህዝቦች ጋር አሳልፈ ነው ልጅሽን ብናተርፈው እላለሁኝ። እና እባክሽን በጣም ሁለተኛ የመኖር እድል ነው የተሰጠውና ዳግም ጡቱን ባታስነኪው ብዬ ነው ቃል ማስገባሽ። እና እጅም ቃል ገቤልን አሁን ይገባናል። እናንተ ከጎኔ ከሆናችሁልኝ ባይሆንም ብቻ ልጄን ከዚህ በኋላ ጡት አላጠባውም ብለሽ ቃል ገቤ።
አላጠባውም ልጄ ከዚህ በኋላ ጡት እና ማመሰግኖ ሰው ባለ እዚህ ያመጣ መጨረሻ ማለት የምትፈልገው ማመስገን እና ደግሞ እንዲደረግልሽ የምትፈልገውን ነገር ተናግረሽ እናጠቃል። ሊደረግልኝ የሚችለው ኢትዮጵያ ሕዝብ እንግዲህ የሚናገረው ምንም የለም። ያው ያውቃል ስለ ልጅ የሚያስፈልገውን ያውቃል ኢትዮጵያ።